ማክሰኞ ስነ ፍጥረት ወይቤ እግዚአብሔር ለታውቁ ምድር ሀመልማለ ዘርእ በዘራ በበዘርኡ በዘመዱ እግዚአብሔር ሰኞ ማታ ለማክሰኞ አጥቢያ በጊዜ ሰርክ በዕለተ ሰሎስ ምንና ምን ፍጥረት ፈጠረ ቢሉ ሶስት ፍጥረታትን ፈጠረ። በምሳር የሚቆረጡ፣ በማጭድ የሚታጨዱ፣ በጥፍር የሚለቀሙ አዝርዕትን፣ አትክልትን፣ እጽዋትን ፈጠረ። እግዚአብሔርም ምድር ዘርን የሚሰጥ ሳርንና ቡቃያዋን በምድርም ላይ እንደ ወገኑ ዘሩ ያለበትን ፍሬ የሚያፈራ ዛፍን ታብቅል አለ። እንዲህም ሆነ። ምድርም ዘርን የሚሰጥ ሳርንና ቡቃያዋን እንደ ወገኑ ዘሩም ያለበትን ፍሬን የሚያፈራ ዛፍን እንደ ወገኑ አበቀለች። በፍጥረት አንድ ቁጥር 11 በፍጥረት ምዕራፍ 1 ቁጥር 11 እስከ 13 ሳሩ ለክፍከፋ፣ እንጨቱ ለደገፋ፣ ጣዕሙ ልምላቤው መዓዛው ያማረ የተወደደ ሆኖ አንድ ጊዜ አብቦ አፍርቶ ተገኘ። ወሬ እግዚአብሔር ከመሰናይ እንዳለ ሙሴ እግዚአብሔርም ያ መልካም እንደሆነ አየ። ዘፍጥረት 1 ቁጥር 12 እስከ 14 ወተከለ እግዚአብሔር ገነተ መንገለ ምስራቅ ልዕልተ ምድር ወታይተ እምሰማይ ከዚህ በኋላ እግዚአብሔር ብሩህ ብሩህን መሬት በምስራቅ በኩል ከናጄ ወዲህ ጠቅልሎ አኑሮት ነበረ። እግዚአብሔር አምላክን በምስራቅ በኤደን ገነትን ተከለ። በምድር ከፍ ብላ ከሰማይ ከምድር ከፍ ብላ ከሰማይ ዝቅ ብላ በመካከል ገነት ተተከለች። ዘፍጥረት 2 ቁጥር 8 እስከ 9 ወሶ ይነስ አደ እንፍሬሁ ለእፀ ሕይወት ይሶሪ ካልአ ህየንቴሁ እምቅድመ ይጣምዎ ሄኖክም እፀ ሕይወትን አይቶ ወሪኢኩ ሰባተ አድባረ ብኩራነ ወኩሉ አሃዱ ምን አሃዱ ወይአውድዎ እፀወ መዓዛሁ ውሃሎ ምስቴቶም እፅ አልወ ግሙራ አመጼነወኒ ወይ አሃዱ ምስቴቶሙ ወባይዳን ይህ ዘከመው ይኮነ ዘይምእዝ እምኩሉ መዓዛ ወቆጽሉ ወስጅሁ እጹ እይጸመህ ለዓለም ወፍሬ የሆኒ ሰናይ ወፍሬ ወሰ ከማስካለ በቀልት ወውእተ ጊዜ እብየ ነዋ ዝንቱ ሰናይ እጽ ወሰናይ ለርኢ ወአዳም ቆጽሉ ወፍሬ የሆኒ ሞገስ ጥቀ ለርኤየ ገጽ የከበሩ ሰባት ተራራዎች አየው። ሁሉንም አንዱ ከአንዱ ልዩ ልዩ የሆኑ እንጨቶች ከበዋቸዋል። ከውስጣቸውም መቼም ቢሆን እንደ እርሱ አድርጎ የሸተተኝ ሌላ እጽ የሌለ ከሽቱ ሁሉ የበለጠ የሽቱ እንጨት አለ። ዛፉም ቅጠሉም አበባውም ለዘላለም አይጠወልግም። ፍሬውም ያማረ ነው፣ ያውም እንደ ዘንባባ ፍሬ ያለ ነው። ያን ጊዜ ይህን እንጨት መልካም ነው፣ ቅጠሉም ያማረ ነው፣ ፍሬውም ፊት ለፊት ለማየት እጅግ ያማረ ነው አልኩ። ወአውሥአኒ ሚካኤል አሐዱ መላእክት ቅዱሳን ወይቤለኒ ሄኖክ ምንተ ትስያል በእንተ መዓዛሁ ለዝእጽ ወአውሥአኪሁ እንዘ እብል እፈቅድ አእምር ወፈድፋደሰ በእንተ ዝእጽ አውሥአኒ እንዘ ይብል ዝንቱ ደብር ዘርኢከ ነዊሀ ዘርእሱ ይመስል መንበሮ ለእግዚአብሔር መንበሩ ውእቱ ሀበ ይነብር ቅዱስ አብይ እግዚአ ስብሐት ወዝንቱኒ እጽ መዓዛ ሰናይ ወይ አሐዱ በስጋ አልቦ ስልጣን ከመይክስሶ እስከ አመ አብይ ኩነኔ አመ ይትበቀል ኩሎ ይትፈጸም እስከ ለዓለም። ከቅዱሳን መላእክት አንዱ ቅዱስ ሚካኤል ሄኖክ ስለዚህ እንጨት ሽታ ምን ትጠይቃለህ አለኝ። ስለ እርሱ ላውቅ ወዳለሁ፣ ይልቁንም የዚህን እንጨት ነገር ላውቅ ወዳለሁ ብዬ መለስኩለት። ጫፉም የእግዚአብሔርን ዙፋን መስሎ የምታየው ይህ ረዥም ተራራ የክብር ባለቤት እግዚአብሔር የሚቀመጥበት ዙፋኑ ነው። ይህንንም ሽታው ያማረ እንጨት እስከ ቁርጥ ፍርድ ቀን ድረስ ይነካው ዘንድ ከስጋዊ ከደማዊ ሰው ወገን ለአንዱ እንኳ ስልጣን የለውም ሲል መለሰልኝ ብሎ ተናግረዋል። ሄኖክ 7 ቁጥር 6 እስከ 16 ወተከላ እግዚአብሔር ለእፀ ሕይወት በማእከለ ገነት ወከተማሃ ዘይበጽሕ ምድር እስከ ሰማይ ወፍሬሃኒ ምሉእ ከመፍሬ ሮማን እምእግራ እስከ ርእሳ። በዚህችም በገነት መካከል እፀ ሕይወትን ተከለ። ይህችም እፀ ሕይወት ራሷ ከሰማይ ይደርሳል። ፍሬዋም እንደ ሮማን ፍሬ ተነባብሮ ከእግር እስከ ራስዋ ሙሉ ነው። እግዚአብሔር አምላክም ለማየት ደስ የሚያሰኘውን ለመብላትም መልካም የሆነውን ዛፍ ሁሉ ከምድር አበቀለ። በገነትም መካከል የሕይወትን ዛፍ መልካምንና ክፉን የሚያስታውቀውን አበቀለ። ዘፍጥረት 2 ቁጥር 9
እስከ 10 ከዚህች የሕይወት ፍሬ አንዲትን ቆርጦ በአፉ ጎርሶ አላምጦ ሳይወጣት እንደ ቀድሞ ፍሬ ተክታ ትገኛለች። በወንዙም ዳር በሁለት ወገን የሚያፈራው ዛፍ ሁሉ ይበቅላል። ቅጠሉ የማይረግፍ ፍሬው የማይጎድል በየወር ሁሉ አዲስ ፍሬ ያፈራል። ውሃዎች ከመቅደስ ይወጣሉና ፍሬውም ለመብል ይሆናል፣ ቅጠሉም ለመድኃኒት ይሆናል ብለዋል። ሕዝቅኤል 46 ቁጥር 12 እስከ 17 3 ደግሞም በአደባባያ መካከል በፈሳሹ ወንዝም ዳር ወዲህና ወዲህ የሕይወት ዛፍ አለች። 12 ፍሬም ትሰጣለች፣ በወር በወርም ታፈራለች። የዛፊቱም ቅጠል የአሕዛብ ፈውስ ነው ብለዋል። ዮሐንስ ራእይ 22 ቁጥር 2 እስከ 3 ወሰው ይጥዕም እምፍሬሁ ቅዱሳን እሰብ ያነክሩ ወይትገመሙ ወይብሉ አልቦ ዘይጥዕም እምዝንቱ ፍሬ ዘእንበለ ብሕሪቱ አምላክ ወኢይትሌል ሊጣዕሙ እምአፍ ወመዓዛሁ እምአንስ እስከ ሰብዓቱ ዕለት። ከዚህችም ዕፀ ሕይወት አንዲቱን ፍሬ በበሏት ጊዜ ጣዕሙ ከአፍ መዓዛው ከአፍንጫ ሳይለይ እስከ 7 ቀን ይቀመጣል። ከዚህችም ዕፀ ሕይወት ፍሬ የቀመሱ ሰዎች እንዲህ ያለውስ ምግብ ያለ እግዚአብሔር ቸርነት ለፍጡር አይገባም ነበር እያሉ ያደንቃሉ። ወጤና ቆጽላኒ ወፍሬሃ ወጽዬሃ ይፈልጥ ነፍስ እምስጋ ዘእንበለ ደዌ ወህማም። የዚህችም ዕፀ ሕይወት ቅጠልዋ፣ አበባዋ፣ ፍሬዋ ያለ ደዌ ያለ ህማም ነፍስን ከስጋ የሚለይ እርሱ ነው። ወተከለ እግዚአብሔር አርባዕተ አበይተ እጽዋት በአርባዕቱም ማዕዘኒሃ ለዕፀ ሕይወት። በዚህች ዕፀ ሕይወት በአራቱ ማዕዘኗ አራቱን አበይት እጽዋት ተከለ። ወአውፃ እግዚአብሔር ማየ ሕይወት እምታሕተ ሥራዊሃ ለዕፀ ሕይወት ዘተጸዐዱ እምሃሊ ወተጥዕም እምመዓር ወሶከር። ከዚህችም ዕፀ ሕይወት ስር የሕይወት ውሃን አወጣ። ይህችውም የሕይወት ውሃ ከወተት 7 እጅት ትነጻለች፣ ከማር ከስኳር 7 እጅ ትጣፍጣለች። ወንዝም ገነትን ያጠጣ ዘንድ ከኤደን ይወጣ ነበር። ከዚያም ለአራት ክፍል ይከፈል ነበር። ዘፍጥረት 2 ቁጥር 10 እስከ 11 ወአውፃ እግዚአብሔር አርባዕቱ አፍላገተ እምታሕተ ሥራዊ ይሆን ለአርባዕቱ እጽዋት አበይት። ከእነዚህም ከአራቱ አበይት እጽዋት ስር አራቱ ወንዞች አወጣ። ዘፍጥረት 2 ቁጥር 10 እስከ 15 ወለእሉ አስማት ዮሙ ከመዝ ለአሐዱ ስሙ ግዮን እንተያ ውህዝ ሀሊበ ወይአውድ በኢትዮጵያ ወለአሐዱ ስሙ ኤፍራጥስ እንተያውዝ ቅብአ ወይ አውድ በሮሚያ ወለአሐዱ ስሙ ኤፌሶን እንተያውዝ ወይነ ወይ አውድ በአንጾኪያ ወለአሐዱ ስሙ ጤግሮስ እንተያውዝ መዓረ ወይ አውድ በቁስጥንጥንያ ወሶ መጹ ስዛቲ ዓለም ይከውኑ ማየ ልሙፃነ። የእነዚህ የአራቱ ወንዞች ስማቸው የአንደኛው ግዮን፣ ሁለተኛው ኤፍራጥስ፣ ሶስተኛው ኤፌሶን፣ አራተኛው ጤግሮስ ይባላሉ። እነዚህም አራቱ ወንዞች ወዲያና ወዲህ አራት ማዕዘን እንደ መስቀል ተመሳቅለው ገነትን ያጠጣሉ። ወዘ ይነቅ ምስራቅ ወይሀውር ለምዕራብ ከመስኪ ዘየ ከምስራቅ ወጥቶ ወደ ምዕራብ የሚሄዳለ በዚያ ያለውን ያጠጣ ዘንድ ወዘ ይነቅ ምዕራብ ወይሀውር ለምስራቅ ከመስኪ ዘየ ከምዕራብ ወጥቶ ወደ ምስራቅ የሚሄዳለ በዚያ ያለውን ያጠጣ ዘንድ ወዘ ይነቅ እምደቡብ ወይሀውር ለሰሜን ከመስኪ ዘየ ከደቡብ ወጥቶ ወደ ሰሜን የሚጨመራለ በዚያ ያለውን ያጠጣ ዘንድ ወዘ ይነቅም ሰሜን ወይሀውር ለደቡብ ከምስኪ ዘየ ከሰሜን ምንጭቶ ወደ ደቡብ የሚጨመር ወይም የሚሄድ አለ በዚያ ያለውን ያጠጣ ዘንድ እንዳለ ቅዱስ አትናቴዎስ ወቅዳሴው። መንክር ተላህ ያለ ባህር የባህር መመላለሷ ድንቅ ነው እንዳለ ዳዊት በመዝሙር 92 ቁጥር 4 እነዚህም አራቱ አፍላገት ከገነት ሳሉ ግዮን ወተት፣ ኤፍራጥስ ዘይት፣ ኤፌሶን ወይን፣ ጤግሮስ ማር ናቸው። ወደዚህ ዓለም ሲመጡ ግን ንጹህ ውሃ ሆነው ይወርዳሉ። አሁን በዚህ ዓለም መልካም መብል በልተን መልካም መጠጥ ጠጥተን ወደ አዳሪ ስንቀመጥ ተለውጦ እንደሚወጣ ሁሉ ወደዚህ ዓለም ሲወጡ እነዚህም ተለውጦ ይወርዳሉ። ግዮን ፈለገ ሀሊብ ነው፣ በኢትዮጵያ ይዞራል። ኤፍራጥስ ፈለገ ዘይት ነው፣ በሮሚያ ይዞራል። ኤፌሶን ፈለገ ወይን ነው፣ በአንጾኪያ ይዞራል። ጤግሮስ ፈለገ ማር ነው፣ በቁስጥንጥንያ ይዞራል። ዘፍጥረት 2 ቁጥር 11 15 ወተከላ እግዚአብሔር ለዕፀ በለስ ዘፈሬት ለነ ሞተ እንተ ደሪሃ ለዕፀ ልቡና መንገለ ምዕራብ አለ ገነት።
ለዚች በገነት በስተምዕራብ በኩል ለአዳም ለአባታችን ለእኛ ሞትን ያፈራችብንን ዕፀ በለስን ተከለ። ዘፍጥረት 2:9-10 ወአመ አዘዘ እግዚአብሔር ለገነት ከመ ታብቅል እጽዋተ አብቈለት አብቅዕተ ወንኡሳነ እጽዋተ። ከዚህ በኋላ እግዚአብሔር ገነትን ታላላቁን ታናናሽን እጽዋት አብቂ ብሎ ያዛት ታላላቁን ታናናሽን እጽዋት አበቃ። ወቈጽለ እጽዋሃኒ ለገነት ንኡሳን በበአሰርቱ እክሌቱ እመት ወጽሉላን እሙንቱ ከመ ከዋክብት። በዚህች በገነት በውስጡ ያሉ አዝሪት አትክልት እጽዋት ታናናሹ ቅጠላቸው 12 ክንድ ይሆናል። ይኸውም እንደ ኮከብ ያበራል። ወአስካለ ፍሬሆሙ ለዕፀ ገነት በመጠረ ብሩር ክቡ በመጠነ ብሩር ክቡ ወኢይትፈለጥ ጣዕሙ መአፍ ወመአዛሁ እምአንፍ እስከ ሰዓቱ ዕለት። በዚች በገነት ውስጥ ያለው አዝሪት አትክልት እጽዋት ፍሬያቸው ክብ ነው። ወአዲ ገብረ እግዚአብሔር አብየ ነፋስ ያስተነፍሳ ለገነት እንተ ደሪሃ ከመ ይንግፍ ፍሬሃ ወይብሮዋ ሀብ ሀገር እንተ ስማ ብጽት ከመ ይትፈጸም ፍቀዶም እልሃለሁ ውስቴታ። ይህ ሲሆን በገነት ያሉትን አዝሬት አትክልት እጽዋት ፍሬያቸውን ማን ይመገዋል ቢሉ ብሔረ ብፁዓን ያሉ ጻድቃን ቅዱሳን በገነት ያለው አይዋፋት ይመገዋቸዋል። ማን ያመጣላቸዋል ቢሉ ገነትን ለማናፈስ በመስተምዕራብ በኩል የተሾመ ነፋስ አለ። በዘጠኝ ሰዓት ወደ ምስራቅ አሻቅቦ በነፈሰ ጊዜ እንደ ዝናብ ይዘንብላቸዋል፣ ይረግፍላቸዋል። ያን እየተመገቡ ፈጣሪያቸውን እያመሰገኑ ይኖራሉ። ሞዝ 30 ወዝ 60 ወዝ 100 እነዚህም አዝሬት አትክልት እጽዋት ሲያፈሩ በአንድ መንገድ ብቻ አያፈሩም። በራሳቸው የሚያፈሩ አሉ፣ በጎናቸው የሚያፈሩ አሉ፣ በስራቸው የሚያፈሩ አሉ። እነዚህ ምሳሌ ናቸው። በራሳቸው የሚያፈሩት በእርሻቸው ጥረው ግረው የሚኖሩ አምሳል ናቸው። በጎናቸው የሚያፈሩት ወንዶች ሚስት አግብተው ሴት ባል አግብተው ልጅ ወልደው በሀብታቸው ነግደው በንብረታቸው ተጠቅመው የሚኖሩ አምሳል ናቸው። በስርዓታቸው የሚያፈሩት በራሳቸው የሚያፈሩት ሌሎችንም ሰራተኞቻቸውን አዘው ልከው የሚያኖሩት አምሳል ናቸው። ይህ ሰሙ ነው። ወርቁ ግን አንዱም 100 አንዱም 60 አንዱም 30 ፍሬ ሰጠ። ማቴዎስ 13:8-10 በራሳቸው የሚያፈሩት የባለ መቶ ክብር አምሳል ናቸው። በጎናቸው የሚያፈሩት የባለ ስድስት ክብር አምሳል ናቸው። የባለ ስድሳ ክብር አምሳል ናቸው። በስራቸው በስርዓታቸው ያለ በስራቸው ነው ይላል። በስራቸው የሚያፈሩት የባለ 30 ክብር አምሳል ናቸው። ከእነዚህም አዝሬት አትክልት ከእጽዋቱም ወገን በራሳቸው በጎናቸው በጫፋቸው አፍርቶ ፍሬያቸውን ወፍ ጠርጥሮት ጠላት ለቅሞት የሚቀሩ አሉ። በስራቸው አፍርቶ ፍሬያቸውን ከወፍ ከጠላት ሸሽገው የሚያስቀሩ አሉ። እነዚህም ምሳሌዎች ናቸው። በራሳቸው አፍርተው ፍሬያቸውን ወፍ ጠርጥሮት ጠላት ለቅሞት የሚቀሩ በዚህ ዓለም ብዙ ትርፋት ብዙ ምግባር ሰርተው ይዩልን ይስሙልን ይወቁልን ብለው በከንቱ ውዳሴ ተጎድተው በወዲያኛው ዓለም ሳይጠቀሙ የቀሩት አምሳል ናቸው። በስራቸው አፍርተው ፍሬያቸውን ከወፍ ከጠላት ሸሽገው የሚያስቀሩት በዚህ ዓለም ሲኖሩ ብዙ ትርፋት ብዙ ምግባር ሰርተው አብልተው አላበላንም አጠጥተው አላጠጣንም አልብሰው አላለበስንም እያሉ ክብራቸውን ሸሽገው በወዲያኛው ዓለም የሚጠቀሙት አምሳል ናቸው። ዳግመኛም በአንድ መሬት በቅለው የሚበሉ የማይበሉ የሚጣፍጡ የማይጣፍጡ ሬትና መርዝ ወይንና ሙዝ ይገኛሉ። ሬትና ሙዝ የኃጥአን ምሳሌ ናቸው። ሬትና መርዝ የኃጥአን ምሳሌ ናቸው። ወይንና ሙዝ የጻድቃን ምሳሌ ናቸው። እነዚህም ከአንድ መሬት በቅለው በመጣፈጥና በመምረር እንዲለዩ ሁሉ ጻድቃንና ኃጥአንም ከአራት ባህሪያት ተፈጥረው በምግባርና በሃይማኖት በክህደትና በኃጢአት በክፋትና በበጎነት ተለይተው ሲኖሩ ጻድቃን ምግባር ሰርተው ሃይማኖት አጥንተው ወደ መንግስት ሰማያት ይገባሉ። ጻድቃን እሶ የሞቱ ሀበ እግዚኦሙ ነገሩ በመንግስተ ሰማያት ይሆሙ ዘፈቀዱ እንዳለ ቅዱስ ያሬድ ጻድቃንስ አልሞቱም ወደ ጌታቸው ይሄዱ እንጂ በመንግስት ሰማያትም የወለዱትን ይሰጣቸዋል እንዳለ
ኃጥአንም በክህደት በኃጢአት በክፋት ጸንተው ሃይማኖት ምግባር አፍርሰው ኃጥአንም በክህደት በኃጢአት በክፋት ጸንተው ሃይማኖት ምግባር አፍርሰው ወደ ገሃነመ እሳት ይወርዳሉ። ወአስካለሙኒ አስካለ ሐሞት ወቀመሙኒ መሪር፣ ፍሬያቸውም ሐሞት ነው ዘለላውም መራራ ነው እንዳለ ዘዳግም 32:32-33። እነዚህም አዝርዕት፣ አትክልት፣ እጽዋት ከፍጥረተ ዓለም ጀምረው እስከ ህልፈተ ዓለም ድረስ በየዘራቸው ቢበቅሉ እንጂ ያለ ዘራቸው አይበቅሉም። እንደዚህም ሁሉ ጻድቃንና ኃጥአንም ያለ ዘራቸው ያለ ቤታቸው ሌላ አያመጡም። ወእንፍሬሆሙ ተአምርዎሙ እስመ ሰናይ እጽ፣ ሰናይ ፍሬ ይፈሪ፣ ወእኩይሰ እጽ እኩየ ፍሬ ይፈሪ፣ ከፍሬያቸው ታውቋቸዋላችሁ። እንዲሁ መልካም ዛፍ ሁሉ መልካም ፍሬ ያደርጋል፣ ክፉም ዛፍ ክፉ ፍሬ ያደርጋል እንዳለ ማቴዎስ 7:16-17። ከአዝሪት ከአትክልት ወገን በጋ ለምልመው ክረምት የሚደርቁ ክረምት ለምልመው በጋ የሚደርቁ አሉ። እነዚህም አምሳል ናቸው፣ ምሳሌ ናቸው ማለት ነው። በክረምት ለምልመው በጋ የሚደርቁት በዚህ ዓለም ሲኖሩ በልተው ጠጥተው ለብሰው ሞግሰው በወዲያኛውም ዓለም የማይጠቀሙት አምሳል ናቸው። እንደነ ማን ቢሉ እንደነ ነውየ እንደነ ኪራም ይበቋከ ዘከመ ፍጋይከ በህይወትከ፣ በህይወት እንደተደላደልክ እንደተቀማጠልክ አስብ። ክረምት ደርቀው በጋ የሚለመልሙትም በዚህ ዓለም ሲኖሩ ተርበው ተጠምተው ታርዘው አከው ቆስለው መከራቸውንም በአኮቴት ተቀብለው በምስጋና ተቀብለው በወዲያኛው ዓለም የሚጠቀሙ ሰዎች አምሳል ናቸው። እንደ ማን ቢሉ እንደ ግዱፍ አልአዛር። የአልአዛርስ ነገር እንደምን ነው ቢሉ ነዌ የሚባል አንድ ባለጸጋ ሰው ከአይዛ ወገን የሚሆን ነበረ። ቤቱን በወርቅና በብር የሰራ ሴትና ምሴትና ጽባህ ወይም ቀኑና ምሽቱን ሌሊቱን መንጋቱን የማያውቅ ፈጣሪውን የማይጠይቅ ነበር። አልአዛርም የሚባል የሚሄድበት እግር የሌለበት እጅ የሌለው የሚጦረው ያጣ ደካማ ሰው ነበረ። እርሱም ረሃብ ቢጸናበት ወየው ከነውየ የምግብ ዕቃ እጣቢና ፍርፋሪ መጣያ ወስዶ ማን በጣለኝ እና ከፍርፋሪው በልቼ ጠግቤ ከአተላው ከአምቡላው ጠጥቼ ረክቼ ብሎ ተመኘ። እንጸድቃለን ያሉ ሰዎች ከነውየ የምግብ ዕቃ እጣቢ ማፍሰሻ ወስደው ጎጆ ሰርተው ትተውት ሄዱ። እርሱም እጅ እግር የለውምና ተጎንብሶ ከአተላው ከአምቡላው ሲመገብ ኖረ። ከዕለታትም አንድ ቀን ብርድ ቢጸናበት ወየው ፀሐይ በሞቅሁ ብሎ ተመኘ። እንጽድቃለን ያለ ሰዎች ፀሐይ ከሚገኝበት ቦታ ወስደው አስቀመጡት። ከዚህ በኋላ ነው ከዋለበት ሲመለስ ከወጣበት ሲገባ ነጋሪቱን እያስመታ እምብልታውን እያስነፋ በእልልታ በደስታ ወደ ቤቱ ሲያልፍ አልአዛርን ዝንብ ወሮት ውሾች ሲልሱት አየ። ነውየም ይህንን አይቶ ከቅጽሬ የወደቀው ጥንብ ምንድን ነው አለ። አብረውት ያለ ሰዎችም ጥንብም አይደል፣ ነገር ግን ነዳይ አልአዛር ከአተላ ከአምቡላ ቢተርፈኝ ብሎ በምግብ ዕቃ እጣቢ መፍሰሻ ወድቆ ይኖራል እንጂ አሉት። ነውየም ችግሩን ንዴቱን እንዲመለስብኝ ማን አምጥቶ ጣለብኝ? አሁንም ወዲያ ወስዳችሁ በምድረ በዳ ጣሉት ብሎ ተቆጥቶ ገባ። የታዘዙትም ሰዎች ወስደው በምድረ በዳ ጣሉት። አልአዛርም ውሃ ጥማት ገደለው። ከዚህ በኋላ መላእክተ ብርሃን የአልአዛርን ነፍስ የብርሃን ልብስ አልብሰው የብርሃን መጎናጸፊያ አጎናጽፈው የብርሃን ጫማ አጫምተው የብርሃን ዝናር አስታጥቀው የብርሃን ዘንግ አስጨብጠው የብርሃን አክሊል የብርሃን ዘውድ በራሱ ላይ ደፍተው በገነት ከአብርሃም ጋር አስቀመጡት። ሞት አይቀርምና ነውየንም መቅሰፍት እግዚአብሔር ገደለውና ሞተ። ከዚህም በኋላ መላእክተ ጽልመት የነውየን ነፍስ በጨለማ ቁርበት ጠቅልለው በእሳት ሰንሰለት አስረው በእሳት ጉድጓድ ገሃነመ እሳት ጣሏት። ከዚህም በኋላ ነውየና አልአዛር በፈቃድ እግዚአብሔር ተያዩ። ነውየ አልአዛርን ከአብርሃም ጋር ተካክሎ ተቀምጦ የብርሃን ሽልማት ሁሉ ተሸልሞ በገነት ደስ ብሎት አየው። አልአዛርም ነውየን በእሳት ጉድጓድ ወድቆ እጅግ መከራ ጸንቶበት አየው። ነውየም ኦ አብርሃም አውየ በሎ ኦ ነውየም ኦ አብርሃም አውየ ብሎ ጠርቶ ከስቃዬ ውሃ
ከስቃዬ ሁሉ ውሃ ጥም ጠምቶብኛልና ምላሴን የማረጥበት ጥቂት ውሃ በጽዋ ስደድልኝ አለው። አብርሃምም በቁመና ቀጥተ ያላኖርከው ከዚህ ማን ቀጥቶ አኑሮልሃል? ውሃውስ ቢገኝ ማን ያመጣልሃል? የሚያመጣውስ ቢገኝ በወዴት ያልፋል? በእኛና በእናንተ መካከል ያለውን ገደል አላየኸውምን? አለው። ወምስለ ብንቱ ኩሉ አብይ ጸርፊ አክለነ ከመ እልሃለሁ ይከልአነ ከመ እልሃለሁ ሀቤክሙ እየዱ መንገሌነ ወለይ ሀለው መንገሌነ እይምፁ ሀቤክሙ ከዚህ ወደ እናንተ ሊያልፉ የሚፈልጉ እንዳይችሉ ወዲያ ያሉ ደግሞ ወደ እኛ እንዳይሻገሩ በእኛና በእናንተ መካከል ታላቅ ገደል ተደርገዋል አለ። ሉቃስ 16 ቁጥር 26 እስከ 27 ገደሉስ ምንድን ነው ቢሉ የነዌ ኃጢአት ለአብርሃም ገደል መስሎ ታይቶት ነው። ወፈኖ ለአልዓዘር ከመ ይጥማ በዘፈረ ልብሱ ማየ ወያቁርበኒ ልሳኔ እስማምንኩ ፈድፋድ በዛቲ እሳት። ነዌም አልዓዘርን ላከውና በልብሱ ጫፍ ውሃ ነክሮ አምጥቶ ምላሴን ያርጥብልኝ አለው። ሉቃስ 16 24 25 አብርሃምም የአልዓዘርን ጌትነት አላየኸውምን? ቀድሞ አንተ በቁመና ሳለህ ማን ያዝዝህ ነበረ? መኑ የዘር አልዓዘር ከእንግዲህ ወዲህ አልዓዘርን ከፈጣሪው በቀር የሚያዝዘው የለም አለው። ነውየም እንግዲህ መከራ እንዳይበዛብኝ ስቃይ እንደ ነውየም እንግዲህ መከራ እንደበዛብኝ ስቃይ እንደጠናብኝ መቅረቴ ነዋ አለው። የበቋት ከዘፈጋይ ከበህይወት ከአልዓዘር ከመሁ ክመ ይትፍየጋ ወአንተ ሰትሃምም። አብርሃምም አዎን መቅረትህ ነው፣ ቀድሞ በቁመና የተቀማጠልከው ያጌጥከው አልዓዘርን በውሃ ጥም ያስገደልኸው ፍዳ ለመከራ ጥሎሃልና አዎን መቅረትህ ነው አለው። ሉቃስ 16 25 እስከ 26 እስእለከ ኦ አባ አብርሃም ከመ ትፈኑ ለአልዓዘር ውስተ ቤተ አውየ አለው አምስቱ አውየ ከመ ይምፁ ውስተ ዝንቱ ብሔረ ሕማም። ከዚህ በኋላ ነውየ አብርሃም አባት ሆይ እንግዲህ እኔ ካልሆነልኝ አልዓዘርን ወደ ቤቴ ወደ አባቴ ቤት እንድትሰደው እለምንሃለሁ። አምስት ወንድሞች አሉኝና እነርሱ ደግሞ ወደዚህ ስቃይ ስፍራ እንዳይመጡ ይመስክርላቸው አለው። ሉቃስ 16 27 28 ወሙ ሙሴ ወነቢያቲሁም ለይስምዑ። አብርሃምም ቀድሞ መምህራን ተሹመውላቸዋል፣ መጻሕፍት ተጽፈውላቸዋል፣ እነዚህም ይስሙ አለው። ሉቃስ 16 29 30 ነውየም እነዚያንማ እኔስ ስሰማቸው አልነበረምን? ቢነግርኝ አልሰማ ቢመክሩኝ አልመለስ እንዲህ ያለ መከራ አገኘ እንጂ አለ። አልወ አባ አብርሃም እምነሙታን የሆረ ወይ ነገሮም እያአምኑ እነዚያም ከሙታን አንዱ ሂዶ ካልነገራቸው አያምኑም አለው። አብርሃምም እምቢተኞችህንማ ተዋቸው እንጂ ፍዳቸውን ይቀበሉ ዋጋቸውን ይከፈሉ አለው። ለመሰኪ ሙሴያ ወነቢያትያ ይሰምዑ ወእምሕዘ ትንሣእ እሙታን እያምንዎ። አብርሃምም ሙሴንና ነቢያትን ካልሰሙማ ከሙታን ተለይቶ የተነሳ ቢኖር አይሰሙትም አያምኑትም አለው። ሉቃስ 16 ቁጥር 31 ክረምት ለምልመው በጋ የሚደርቁ የነዌ አምሳል፣ ክረምት ደርቀው በጋ የሚለመልሙ የግዱፍ አልዓዘር አምሳል ናቸው ማለት ስለዚህ ነው። ደግሞም ክረምት የማያብቡ የማያፈሩ አሉ፣ እነዚህም የሀጣን አምሳል ናቸው። በዚህ ዓለም ተርበው ተጠምተው አከው ቆስለው ጎስቁለው ምክራቸውን በአኮቴት አንቀበልም ብለው ሲሰርቁ ሲቀሙ ኑረው በወዲያኛውም ዓለም የሳጥናኤል ባሮች ሆነው ይቀራሉ። እያፍሮ ለባኤል እንበይ ነብእሉ ወይ ምህሮን እንዳይ በእንተ ንዴቱ ለመይኳን መስመሬ ሎቱ። ባለጸጋውን ስለ ባለጸግነቱ አያፍረውም እንደተገመገመለት ነው እንጂ፣ ለድሃውም ስለ ድህነቱ አይራራለትም እርሱን ደስ ካላሰኘው እንዳለ ቅዱስ አትናቴዎስ ዘጸአት 33 19 20 ሮሜ 9 15 16 ክረምት ከበጋ ለምለመው አብበው አፍርቶ የሚኖሩ አሉ፣ እነዚህም የጻድቃን አምሳል ናቸው። እንደነማን ቢሉ እንደነ አብርሃም፣ እንደነ ይስሐቅ፣ እንደነ ያዕቆብ በዚህ ዓለም ሳሉ ወልደው ከብደው ገዝተው ለጥተው በልተው ጠጥተው በወዲያኛው ዓለም ተጠቅመው የጻድቃን ነፍስ ሁሉ ስትሄድ ስተጽና አብርሃም ይስሐቅ በያዕቆብ በአብርሃም በይስሐቅ በያዕቆብ እቅፍ አስቀምጥልን ሲባሉ ይኖራሉ።
በዘ ሰፈርክሙ ይሰፍሩ ለክሙ ኑኑሃ ወዘዙሃ በምትሰፍሩበት መስፈሪያ ይሰፍሩባችኋል። እንደ ማቴዎስ 7:2-3 በወለ ተሃሪም ከእርሱ አመሙ ክህነታቸው ማይጸን ጀምረው የተመረጡ አሉ ማለት ይህ ነው። ከእነዚህም ከአዝሬት ከአትክልት ከእጽዋት ወገን በመጋቢት በሚያዝያ ተዘርተው ዝናሙን ፀሐዩን ችለው በብዙ ወራት የሚበሉ እንደነ ዘንጋዳ እንደነ ማሽላ ያሉ አሉ። እነዚህም አምሳል ናቸው። እንደነ ማንቢሎ እንደነ ቅዱስ ጊዮርጊስ ብዙ ስቃይ ብዙ መከራ ተቀብለው ብዙ ክብር ብዙ ዋጋ የሚያገኙት ናቸው። እስመ በብዙ ሕማም ሀለወነ ነባአ ለመንግስተ እግዚአብሔር ወደ እግዚአብሔር መንግስት በብዙ መከራ እንገባ ዘንድ ያስፈልጋል። የሐዋርያ ስራ 14:22-23 እንደነ እየ ብዙ ደዌ ብዙ ሕማም ተቀብለው ብዙ ክብር ብዙ ዋጋ የሚያገኙት ናቸው። እየ 2:7-8 እስመ በብዙ መከራ ሕማሙን ፈድፈደ ፍሳሆሙ በብዙ መከራ ተፈትነው ሳሉ የደስታቸው ብዛትና የድህነታቸው ጥልቅነት የልግስናቸውን ባለጠግነት በስተዋልና። ሁለተኛ ቆሮንቶስ ምዕራፍ 8:2-13 ደግሞም ከእነዚህ አዝሬት በሐምሌና በነሐሴ ተዘርተው በጥቂት ዝናም በቅለው በጥቂት ቀን የሚበሉ ጤፍና ኑግ አሉ። እነዚህም ምሳሌ ናቸው። እንደነማን ቢሉ እንደነ ብዙሃን ሰማዕታት በአንድ ቀን መከራ በዕለት ደውየ እንደ በላየ ሰብ በእፍኝ ውሃ እንደ ጸሪ ቀመበለት ወድርጎ ግሀ የሚጠቀሙ ናቸው። ሉቃስ 21:2-5 ማርቆስ 12:41-44 ይህ ለዘረጠ ወይ ለዘበደረ ዳይሙ ውቱ ለእግዚአብሔር ምሮ ለዘፈቀደ እንዲህ እንግዲህ ምረት ለወደደ ወይም ለረጠ አይደለም ከሚምር ከእግዚአብሔር ነው እንጂ። ሮሜ 9:16-17 ስለምን ጌታ ሰውን በመከራ አበላለጠው? እኩሌታውን ብዙ መከራ ተቀብሎ ብዙ ዋጋ እንዲያገኝ፣ እኩሌታውን ጥቂት መከራ ተቀብሎ በጥቂት ዋጋ እንዲድን አደረገ። በጌታ ዘንድ ማድላት አለን ቢሉ ማድላትስ የለበትም እንደ ልቡናው ጽናት እንደ አእምሮ ስፋት ነው እንጂ። ልቡናው የጸናውን አእምሮው የሰፋውን ብዙ መከራ ተቀብሎ ብዙ ዋጋ እንዲያገኝ ያደርገዋል። ልቡናው ያልጸናውን አእምሮውን ያልሰፋውን ግን ጥቂት መከራ ተቀብሎ በጥቂት ዋጋ እንዲጠቀም ያደርገዋል። ጌታ የሚችሉትን መከራ ቢሰጥ እንጂ የማይችሉትን መከራ አይሰጥም። አንደኛ ቆሮንቶስ ምዕራፍ 10:13-14 ከመከራ ለሃይማኖትክሙ ትዕግስተ ይገብር ለክሙ የእምነታችሁ መፈተን ትዕግስትን እንዲያደርግላችሁ አውቃችሁ ልዩ ልዩ ፈተና ሲደርስባችሁ እንደ ሙሉ ደስታ ቆጠሮት። ያዕቆብ 1:2-4 ባሕሪ ገብረ እግዚአብሔር ባሕረ በየማነ ገነት ጻዳ ከመበረዝ ያጸድድ እስከ ውቅያኖስ ቀላይ ወጣይሙን መንክር ወአልቦ ዘይመስሎ በአርባይቱም አዝነ ዓለም ይህ በጣይም ወይ በመዓዛ። በዚህች በገነት በስተቀኝ በኩል ከበረዶ 7 እጅ የሚነጻ እስከ ውቅያኖስ የሚያንጸባርቅ በጣይምም በመዓዛም ቢሆን በአራቱ ማዕዝነ ዓለም የሚመስለው የሌለ ባሕር ፈጠረ። ወለውእቱ ባሕር ስሙ ምራቀ አብ ወቦቱ ይታጸው ጻድቃን ቅዱሳን ለተሐድሶቶሙ እምርእስና። የዚህም ባሕር ስሙ ምራቀ አብ ይባላል። በዚህም ምራቀ አብ ለሕይወት የተዘጋጁ ጻድቃን ቅዱሳን ከእርጅናቸው ለመታደስ ይጠጡታል፣ ይታጠቡበታል። ክፍል 2 ሁሉ እምንቱ ተስዓቱ መካናተ እሳት ምስለ ኩሉ በውስቴቶሙ ዓለማተ እሳት ስንት ናቸው ቢሉ 9 ናቸው። ሶስቱ ዓለማተ መላእክት ኢዮር፣ ራማ፣ ኤረር፣ አራተኛ ኢየሩሳሌም ሰማያዊት፣ አምስተኛ ሰማይ ውዱት፣ ስድስተኛ መንበረ ሰባት፣ ሰባተኛ ጽርሐ አርያም፣ ስምንተኛ ምጽናዕተ ሰማይ ባሕረ እሳት፣ ዘጠነኛ ገሃነመ እሳት ናቸው። ሁሉ እምንቱ መካናተ ነፋስ ክልኤቱ ምስለ ኩሉ በውስቴቶሙ ዓለማተ ነፋስ ስንት ናቸው ቢሉ 2 ናቸው። አንዱ ከላይ ባቢል የሚባል የረጋ ነፋስ ሐኖስን ተሸክሞ የሚኖር ነው። ሁለተኛው ነፋስ ከበርባሮስ ጀምሮ ይችን ዓለም ተሸክሞ የሚኖር ታላቁ ነፋስ ነው። ሁሉ እምንቱ መካናተ ማያት አርባዕቱ ምስለ ኩሉ በውስቴቶሙ ዓለማተ ማያት ስንት ናቸው ቢሉ 4 ናቸው። አንደኛው ከላይ ሐኖስ፣ ሁለተኛው ጠፈር፣ ሶስተኛው ውቅያኖስ፣ አራተኛው ከታች የምድር ምንጣፍ የሆነ ውሃ ናት የሆነችው ውሃ ናት። ሁሉ እምንቱ መካናተ መሬት አምስቱ ምስለ ኩሉ በውስቴቶሙ
ዓለማተ መሬት ስንት ናቸው ቢሉ አምስት ናቸው። አንደኛ ከታች በርባሮስ፣ ሁለተኛ ይህች ዓለም፣ ሶስተኛ ብሔረ ብፁዓን፣ አራተኛ ብሔረ ሕያዋን፣ አምስተኛ ገነት ናቸው። ከመ ትሄይ ዛቲ ዓለም እምነበርባሮ ጽልመት ከመሆ ገነት እኒ ትሄይ እምነክል ይሆን አግባርያ እስመ ቅድስት ወንጽሕት ወበሬት ይእቲ። ከበርባሮስ ይቺ ዓለም በሬት ናት። ከዚች ዓለም ብሔረ ብፁዓን በሬት ናት። ከብሔረ ብፁዓን ብሔረ ሕያዋን በሬት ናት። ከብሔረ ሕያዋን ገነት በሬት ናት። ናውቼ ኮና ኩሎን እስራ ዓለማተ ወእስራ አየራተ ወእይም ሰልክሙ ዘፈጠረ አሐደ ዓለም አላ ፈጠረ እስራ ዓለማተ ወእስራ አየራተ። የዓለማተ ምድር አፈጣጠር እንደምን ነው ቢሉ ከሁሉ በታች በርባሮስ ናት። ከበርባሮስ በላይ ይቺ ዓለም ናት። ከዚች ዓለም በላይ በደቡብ ብሔረ ብፁዓን ናት። በሰሜን ብሔረ ሕያዋን ናት። በምስራቅ ገነት ናት። በምዕራብ ሲኦል ናት። እግዚአብሔርን ዓለም ሲፈጥር አንድ ዓለም ብቻ አይደለም የፈጠረው፣ 20 ዓለማትን 20 አየራትን ፈጥሯል እንጂ። በእነዚህ በሀያው ዓለማት በሀያው አየራት በውስጣቸው ያለውን ፍጥረት ሁሉ ከስላሴ በቀር የሚያውቀው የለም። እግዚኦ አሐዜ ኩሎ ዓለም ዘገበር ከሰማየ ወምድረ እምሰ ኩሎ ዓለመሙ። ዓለምን ሁሉ የምትይዝ አምላክ ሆይ ሰማይና ምድርን ከዓለማቸውም ጋር የፈጠርክ እንዳለ ምናሴ በጸሎቱ አንድ ቁጥር 1-2 ወእንዝ ወረደ መንፈስ እግዚአብሔር ወመልአ ውስተ ገነት ወቀደሰ ኩለንታ ወኩሉ በውስቴታ ኤትኒ አይመረቶ ስባቶ ለቸኒያ። ከዚህ በኋላ መንፈስ ቅዱስ ወርዶ ገነትን ሁለንተናዋን ቀባት፣ አነጻት፣ አከበራት። እርሷን ፈጣሪዋን አወቀች፣ አመሰገነች። ወእንዝ ወረደ መንፈስ እግዚአብሔር ወአውስተ ውቅያኖስ ወቀደሰ ኩለንታ ወኩሉ በውስቴታ ኤትኒ አይመረቶ ስባቶ ለቸኒያ። ከዚህ በኋላ መንፈስ ቅዱስ ወርዶ ውቅያኖስን ሁለንተናዋ ቀባት፣ አከበራት፣ አነጻት። እርሷን ፈጣሪዋን አወቀች፣ አመሰገነች። ወእምዝ ወረደ መንፈስ እግዚአብሔር ወአውስተ ዛቲ ዓለም ወቀደሰ ኩለንታ ወኩሉ በውስጤታ ኤትኒ አእምሮቶ ስባት ለኬንያ። ከዚህ በኋላ መንፈስ ቅዱስ ወርዶ ይችን ዓለም ሁለንተናዋን ቀባት፣ አከበራት፣ አነጻት። እርሷን ፈጣሪዋን አወቀች፣ አመሰገነች። ወእምዝ ወረደ መንፈስ እግዚአብሔር ወአውስተ ነፋስ ወቀደሰ ኩለንታ ወኩሉ በውስጤታ ኤትኒ አእምሮቶ ስባት ለኬንያ። ከዚህ በኋላ መንፈስ ቅዱስ ወርዶ ነፋስን ገብቶ እንደ ምግባሯ ለይቶ ቀባት፣ አከበራት፣ አነጻት። እርሷን ፈጣሪዋን አወቀች፣ አመሰገነች። ወእምዝ ወረደ መንፈስ እግዚአብሔር ወአውስተ ገሃነመ እሳት ወቀደሰ ኩለንታ ወኩሎ ዘውስጤታ የትኒ አይመረቶ ስባት ወለቸኒያ። ከዚህም በኋላ መንፈስ ቅዱስ ወርዶ ገሃነመ እሳትን ሁለንተናዋ ቀባት፣ አከበራት፣ አነጻት። ከትኩሳት ላይ ትኩሳት ጨምረላት። እርሷን ፈጣሪዋን አወቀች፣ አመሰገነች። ወእምዝ ወረደ መንፈስ እግዚአብሔር ወአውስተ በርባሮስ ጽልመት ወቀደሰ ኩለንታ ወኩሎ ዘውስጤታ የትኒ አይመረቶ ስባት ለኬንያ። ከዚህ በኋላ መንፈስ ቅዱስ ወርዶ በርባሮስን ሁለንተናዋ ቀባት፣ በጽልመት ላይ ጽልመት፣ በጽናት ላይ ጽናት ጨምረላት። እርሷን ፈጣሪዋን አወቀች፣ አመሰገነች። ወእምዘ አርገ መንፈስ እግዚአብሔር ውስተ አርያም እሙስተ ቀላየ ጽልመት ወጻጉጽ ፍኖታ በከመ ውእቱ አይመረ። ከዚህ በኋላ መንፈስ ቅዱስ ወርዶ በርባሮስን ቀብቶ እርሱን ባወቀው መንገድ ወደ አርያም አረገ። ነዋ ተፈጸመ ተፈጥሮ ዓለማት። እነሆ የዓለም እሳት፣ የዓለም እንፋስ፣ የዓለም መሬት፣ የዓለም ማይ ተፈጥሮ ተፈጸመ። እኛ እግዚአብሔርን ወጣ ወረደ መላእክቶችን በዘፈቀደ እርሱ በፈቀደ መታየቱን መናገራችን ነው እንጂ እግዚአብሔርስ መውጣት መውረድ የለበትም። እመኒዎ ዘይ ፈጠሮ ፈጢሮ ወቀዲሶ አርገ ወረደ ውጎዘ ለይኩን ለውእቱ ውቅያኖስ ርግብ እንዳለ ቅዱስ ቄርሎስ ለውእቱ ቅዱስ ርግብ እንዳለ ቅዱስ ቄርሎስ። እግዚአብሔርን ግን ወጣ ወረደ ወጣ ወረደ የሚሉ ሰዎች ቢኖሩ በአምሳለ ርግብ በመንፈስ ቅዱስ አፍ ውጉዝ ይሁን ብሎ አውግዘዋል። ሰማይ ተኮኑ እዝራ ወሰሎሞን ወኩሎም ማህበረ ነቢያት ከመ ክርስቶስ ዘፈጠረ ዓለመ ወከመ ቀብአ ኩሎ ሰማያተ ወምድረ ወቀደሰ ኩሎ ፍጥረታተ። እግዚአብሔር ይህን ዓለም ቀብቶ እንዳከበረው ኤጲፋንዮስ ብቻ የተናገረ አይደለም። ሌሎችም ነቢያት በመጽሐፋቸው ጽፈዋል፣ መስክረዋል። ወእንዝ ተቀብአ ቅብአት ስዒት ለክርስቶስ ዘወቱ ይነሱ ቅብአ መንፈስ ቅዱስ ኩሎም አሕዛብ። ይህስ ቅብአት ምንድር ነው ቢሉ ቀድሞ ጌታችን ከባህሪ አባቱ በባህሪ ልጅነት ተወልዶ የባህሪ ልጅነት ያገኘበት መንፈስ ቅዱስ ነው። ዛሬም ህዝቡ አሕዛቡ ከስላሴ የጸጋ ልጅነት የሚወለዱበት ቅብአት መንፈስ ቅዱስ ይህ ነው። ዘይተወልደ እማይ ወመንፈስ ቅዱስ እይክ ልበይአ ውስተ መንግስት እግዚአብሔር ስም ዘተወልደም ስጋ ስጋ ውእቱ ዘተወልደ መንፈስ መንፈስ ውእቱ። ይህን ቅብአት መንፈስ ቅዱስ ነው። ለሁሉ ጸጋ ክብር መንፈስ ቅዱስ እንደሆነ ሲያጠይቅ ጌታችን ከረቂቅ የተወለደ ረቂቅ ነው፣ ከግዙፍ የተወለደ ግዙፍ ነው ሲል ከውሃ
እናትነት ከመንፈስ ቅዱስ አባትነት ልጅነትን ነስተው አሕዛብ አረማውያን ረቂቅ መንግስት ሰማያትን እንዲወርሱ ተጻፈ ተነገረ። ዮሐንስ 3 ቁጥር 3 እስከ 7 ጌታ እስመ ዘተወልደም ስጋ ስጋውቱ ባለው ቃል እስላም ቆላስ ከእናት ከአባታቸው በተወለዱበት በግዙፍ ልደታቸው ረቂቅ መንግስት ሰማያትን እንዳይወርሱ ያጠይቃል። ወዘተወልደም መንፈስ ቅዱስ ውእቱ ባለው ቃል ከውሃው እናትነት ከመንፈስ ቅዱስ አባትነት የተወለዱ ምእመናን ረቂቅ መንግስተ ሰማያትን እንዲወርሱ ያጠይቃል። ዳግመኛም ቤተ ክርስቲያን የጽርሐ አርያም የመንበረ ስብሐት አምሳል ናት። አምሳልነቷስ እንደምን ነው ቢሉ ቤተ ክርስቲያን አንጾ ሰርቶ ጳጳሳት፣ ሊቃነ ጳጳሳት ኔሮንን ዘይቱን ቀብተው ካላከበሯት ቅዱስ ጋው አይቆረስባትም፣ ክቡር ደግሞ አይፈስባትም፣ አትቀደስም፣ አትታጠንም። ወተቀደሰት ዓለም ወተቀደሰት ቤተ ክርስቲያን በዕፀ መስቀሉ ለክርስቶስ ወደሞ ክቡር ሜሮሩን ዘይቱን ቀብተው ካከበሯት በኋላ ግን ቅዱስ ሥጋው ይቆረስባታል፣ ክቡር ደግሞ ይፈስባታል። በገዛ ደግሞ የዋጃትን የእግዚአብሔርን ቤተ ክርስቲያን ተጠብቋት ዘንድ መንፈስ ቅዱስ እናንተን ጳጳሳት አድርጎ ለሾመባት ለመንጋው ሁሉና ለራሳችሁ ተጠንቀቁ ተብሎ እንደተጻፈ የሐዋርያት ሥራ ምዕራፍ 20 ቁጥር 28 እስከ 29 ሙሴ ፍትሐ ፍትሐነ አሳይኒከ እምይገሪከ እስመ ዘትከይዳ ምድር ቅድስት ይእቲ። ዳግመኛም ደብረ ሲና የጽርሐ አርያም አምሳል ናት። አምሳልነቷስ እንደምን ነው ቢሉ ሙሴ በደብረ ሲና በሕግ ሲጠብቅ ነበልባል ከመልማል ተወህዶ አየ። ሙሴም ጫማውን እንደ ተጫማ ልብሱን እንደ ተጎናጸፈ ወደ ደብረ ሲና ተጓዘ። ጌታም ሙሴ ሙሴ ብሎ ጠርቶ ይቺ የምትረግጣት መሬት ከሁሉ የላቀች የተቀደሰች ናትና ጫማን አብልቀህ ልብስን ታጥቀህ በትህትና ሆነህ ውጣ አለው። ዘፍጥረት 3 ቁጥር 2 እስከ 6 ዳግመኛም ደብረ ታቦር የጽርሐ አርያም የመንበረ ምጽዋት አምሳል ናት። አምሳልነቷም እንደምን ነው ቢሉ ጌታ በደብረ ታቦር የባሕርይ አምላክነቱን አስመስክሮባታል፣ ኋላም የባሕርይ ልጅነቱን ገልጦባታል። ስለዚህ ቅድስት ተባለች። ሁለተኛ ጴጥሮስ ምዕራፍ 1 ቁጥር 17 እስከ 19 እነዚህም ሁሉ ቀውቶ ካላከበራት ክብርት አትሆንም፣ በርኩስ ስፍራ መኖር አይገባምና ስላሴም በወደዱ ጊዜ አይታዩባትም፣ መላእክትም አያድሩባትም፣ ጻድቃን ሰማዕታትም አይገቡባትም። ቀብቶ ካከበሯት በኋላ ግን ስላሴም በወደዱ ጊዜ ይታዩባታል፣ መላእክት ያድሩባታል፣ ጻድቃን ሰማዕታት ይገቡባታል። ዘወእዝን ሰሚያ ወዘወልቡና ሰሚያ ለይስማ ወያእምር ዘንተ ወይለቡ ዘንተ ምስጢረ እስመ ስውር ወረቂቅ ውእቱ እንዳለ ዮሐንስ አፈወርቅ። ዘወእዝን ሰሚያ ለይስማ እዝነ ልቡና ያለው ይስማ ሲል ነው። ሁሉ የሚያውቀውስ አይደለም። ይህንንም ነገር ረቂቅ ልቡና ያለው ሰው ይመርምረው። ማቴዎስ 13 ቁጥር 9 እስከ 10 አኮ ዘወቶ ለመለኮት ንሁ ወግድ ላይሎ ታይት የማን ወጸጋም አላም ሙሉ ውእቱ እንተ በኩላሄ። ለመለኮት ወርድና ቁመት ላይነታች ቀኝና ግራ ያለው አይደለም፣ በሁሉ የመላ ነው እንጂ እንዳለ ቅዱስ መጽሐፈ ሕርያቆስ በቅዳሴ ማርያም። እስከዚህ ድረስ የዕለተ ሰሉስ ስነ ፍጥረት ነው። ሰሉስ ማለት ለፍጥረት ሶስተኛ፣ ለቀመር አንደኛ፣ ለፀሐይ ሰባተኛ ማለት ነው። ሶስት ዕለት 12 ፍጥረታት ይህ ነው። ይህስ የተጻፈው የተፈጸመው በምን ቀን ነው ቢባል ሚያዝያ አንድ ቀን ነው። አነሳስቶ ላስጀምረን አስጀምሮ ላስፈጸመን ለእግዚአብሔር አምላካችን ክብር ምስጋና ይሁን፣ አሜን። የማክሰኞ ስነ ፍጥረት ተፈጸመ።